بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الكريم وعلى آله وأصحابه، أما بعد. سلام الله عليكم ورحمته وبركاته. يتكبراتشو يا دمين أكادامي يوتيوب شانال تكتاتايوش دمنا اللاتشو دم سنبتاتشو. تاريخ فلسطين زاريم من دك أتلانو كهم بفيت لمن دنو فلسطين ويعني يمنا قزو يميلون የተለያዩ ሴናሪዮችን አንስተን ለዚህ ያለን አንስተን ትክክለኛው ነገር ግን ፍልስጤም በእኛ በሙስሊሞች ስለተከፈተች ነው ፍልስጤማውያን ጎን እየቆምን ያለነው ትክክለኛው አመለካከት እሱ ነው ብለን ነበር። ከሱ ሐሳብ ወጣ ብለን ደግሞ ካሁን በፊት ነካክቸላችሁ የነበረ አሁን ግን በዲቴል ወይም በጣም በጥልቀት የምናየው ርዕስ ላይ ደርሰናል። በጣም ወሳኝ ርዕስ ነው። ከዛሬ ጀምሮ የማቀርባቸው ሁለት ወይንም ሶስት ክፍል ሊሆን ይችላል። እስራኤል አልኩብራ ታላቋ እስራኤል ማነች የሚለው ነጥብ ነው የማነሳላችሁ። እስራኤል አልኩብራ በመንልበት ጊዜ እስራኤል ሱግራ ወይንም ትንሿ እስራኤል እንዳለች ከግንዛቤ ማስገባት ያስፈልጋል። እስራኤል አልኩብራ በመንልበት ጊዜ ይሁዳኖች ይህን በተለያየ ሶሻል ሚዲያዎቻቸው በተለያዩ መጻጽፎቻቸው በመጋዚን በመጽሔት በመጽሐፎቻቸው ጭምር የሚያነሱት አጀንዳ ነው። በዲስኮሮቻቸው ጭምር የሚያነሱት አጀንዳ ነው ታላቋ እስራኤል ይላሉ። ታላቋ እስራኤል ሲሉ እንግዲህ ታናሿ እስራኤል አለች ማለት ነው። ትንሿ እስራኤል ማለት እንደሚታወቀው ፍልስጤም ነች። ፍልስጤም ትንሿ እስራኤል በመባል ተታወቃለች በእነሱ ዘንድ። ስለዚህ እሷ ፍልስጤም ምናልባት غزان ያላካተተችው አሁን ላይ ማለት ነው ضفه الغربيه وين ويسترن بانكون ያላካተች ከዚህ ውጭ አለው ኦልሞስት ወደ 80% አካባቢ ያለው እሱ አሁን እስራኤል በቁጥጥር ስር ያለችው የፍልስጤም ምድር እስራኤል አስሶግራ ወይንም ትንሿ እስራኤል እንላታለን። ኦፍ ኮርስ እነሱ ሙሉ ፍልስጤምን ነው እስራኤል አስሶግራ በማለት የሚጠሩት ትንሿ እስራኤል በማለት የሚጠሩት እሱን ነው ማለት ነው። ትልቋ እስራኤል በመባል የሚፈልጉት ግን ያው ፍልስጤም ሙሉ ለሙሉ ከغزانም ጨምራ ዌስተርን ባንኩንም ጨምሮ በዙሪያ ያሉ ሀገሮች እና ኦርዶን፣ ሉብናን፣ ሶሪያ እንደዚሁ ደግሞ የኢራቅ በጣም አብዛኛው የኢራቅን ክፍል ያካተተ ከፎራት እስከ ዲጅላ ወንዝ ድረስ እንደዚሁም ምስርንም ሙሉ ለሙሉ ሰይና በረሃን ብቻ አይደለም ምስርን ግብጽን በሙሉ እስከ ደቡባዊ የናይል ወንዝ ድረስ ይሄን ሁሉ ያካተተው ግዛት እንደዚሁ ደግሞ በሸማል السعودي ሰሜናዊ ሳዑዲን እስከ መዲነተ المنወራ እስከ ቅድስቲቷ መሬት ድረስ እስከዚያ ድረስ የኛ ነው ብለው ያስባሉ። እንደውም ከደቡባዊ የመዲና ከተማ 112 ኪሎ ሜትር ድረስ እንገባለን ይላሉ። ይሄ ኸሪጣቸው ወይም ደግሞ ታላቋ እስራኤል ብለው በተለያየ ጊዜ ኢፋ የሚያደርጉት ኸሪጣቸው ማፓቸው ላይ በግልጽ ያስቀምጡት ነው ማለት ነው። ከዚያውጭም ወደ እስከ ጀኑብ ቱርኪያ ድረስ ደቡባዊ ቱርኪያ ድረስ ይደርሳል ይላሉ። እንግዲህ ታላቋ እስራኤል በማለት የሚፈልጉት እነዚህን ሁሉ የሙስሊም ሀገራቶችን ያካተተ ይሆናል ነው። ይሄንን ስንል እንዲሁ ዝም ብሎ ከመሬት የተነሳ ሐሳብ እንዳልሆነ ማሳየት ያስፈልጋልና የተለያዩ ሸዋሂዶችን ምስክርነቶችን ማንሳት ያስፈልጋል። ለምሳሌ ከትልቁ የይሁዳኖች ቸርች ብር ላይ የተንጠለጠለው ኸሪጣቸው ወይንም ደግሞ ካርታቸው ላይ የታላቋ እስራኤል ድንበር ብለው ያስቀመጡት ከዲጅላ ኢራቅ ውስጥ ከሚገኘው ከዲጅላ ወንዝ ምስር ውስጥ እስከሚገኘው እስከ ናይል ወንዝ ድረስ እንደሚያሳይ ኸሪጣው በራሱ በደንብ አድርጎ ነው የሚያሳየው። ይህ በግልጽ ያለምንም ሐፍረት ቸርቾቻቸው ላይ ያንጠለጠሉት ነው። ከዚያው ቸክል የሚባለው ሳንቲማቸው ገንዘባቸውም ላይ እንደዚሁ ይሄ ነገር ይህ ካርታ በደንብ ነቅሽ ተደርጎ ሳንቲማቸው ላይ በደንብ ታትሞ ለግብይት የሚውልበት አግባብ ነው ያለው። እስካሁን ድረስ ይሄ ጉዳይ አለ ማለት ነው።
ሌላውን በመናይበት ጊዜ የእስራኤልን ባንዲራ ራሱ መውሰድ እንችላለን። የእስራኤል ባንዲራ እንግዲህ እንደምታውቁት ሁለት ሰማያዊ መስመሮች ያሉትና መሃሉ ላይ የዳውድ ኮከብ ብለው የሚያምኑበት የኮከብ ቅርጽ ነው መሃሉ ላይ ያለው። ዳሩ ሁለት ላይኖች አሉት፣ ሁለት ሰማያዊ ላይኖች አሉ። እነዚህ የሚያሳዩት እነሱ እንደሚሉት አንደኛው ወደ ድጅላ ወይንም የድጅላን ወይንም የፍራትን ወንዝ ያመላክታል ይላሉ። እስከዚያ ድረስ የምንዳረስበት ነው ማለታቸው ነው። ሌላኛው ደግሞ የናይል ወንዝን ነው የሚያመላክተው። ስለዚህ ሁለቶቹ እነዚህን ሁለት ወንዞች ነው። ስለዚህ ከድጅላ ወይንም ከፍራት ወንዝ እስከ ናይል አባይ ወንዝ ድረስ የኛ ግዛት ነው ብለው ነው የሚያምኑት። ስለዚህ ባንዲራቸውም ይሄንኑ ነው የሚያሳየው ማለት ነው። ሌላ ተጨማሪ ማሳያ እናንሳ። ይሁዋል ኢኽዋ ቴዎዶር ሄርትዝል የእስራኤል ዋና መስራች ወይም ደግሞ የነፍስ አባት ተብሎ የሚታወቀው ይህ ሰው በተደጋጋሚ ስሙን የምናነሳው የታላቋን እስራኤል ድንበር በሚከልልበት ጊዜ አምሮ ላይ ገና እንግዲህ መሬት ላይ ከመገኘቷ በፊት ማለት ነው ከዲጅላ ወንዝ እስከ ናይል ግብጽ ውስጥ እስከ ናይል ወንዝ ድረስ በስከ ምስራቅና በስከ ምዕራብ በኩል ይሄ ነው ድንበሯ የታላቋ እስራኤል። ግን በሸማልና በደቡብ በኩል በሰሜንና በደቡብ በኩል ከየትስ ከየት ነው የታላቋ እስራኤል ግዛት የሚለው ነገር ያሳስበው ነበርና ከአንድ እንግሊዛዊ ራሂብ ጋር ተወያየሁኝ ይላል። እንግሊዛዊ ቀጠለበላ ጋር ወይም ደግሞ መነኩሴ ጋር ተወያየሁኝ ይላል። ከሱ ጋር ረጅም ሰዓት ወስደን ውይይት አደረግን። መጨረሻ ላይ ይላል መጨረሻ ላይ በስከ ሰሜን በኩል እስከ ደቡባዊ ቱርኪያ ጫፍ ድረስ የኛ ግዛት እንደሚደርስ ተስማማን ይላል። በስከ ደቡብ በኩል ደግሞ እስከ መዲነተል ሙነወራ ድረስ ግዛታችን እንደሚደርስ ከመግባባት ላይ ደረስን ይላል። ይህ የሚሆነው በኑ ቀይኑቃዕ በኑ ነድርና በኑ ቁረይዛ የነበሩበት ማለት ነው። መዲና ላይ ረሱል ሰለላሁ ዐለይሂ ወሰለም ሂጅራ አድርገው ወደ መዲና በሚሄዱበት ጊዜ ሶስት የይሁዳውያን ጎሳዎች ነበሩ። በኑ ቀይኑቃዕ፣ በኑ ነድርና በኑ ቁረይዛ ይባሉ ነበረ። ስለዚህ ከኸይበር ከዓመል ኸይበር በኋላ ነው አይደለም ሂጅራ የተደረጉት ከመዲና። ስለዚህ ያ ዋና ግዛታችን ነው፣ እስከዚያ ድረስ እንሄዳለን በሚል መጨረሻ ላይ ከስምምነት ደረስን ይላል ማለት ነው። እነዚህ ሁሉ ብዙ ማሳያዎች ናቸው። ሌላም ነገር መጨመር ካለብን ቢን ጎሪዮን የመጀመሪያው የእስራኤል ፕሬዝዳንት ሆኖ የተመረጠው እስራኤል በ1948 ሀገር ሆና እሱ መንግስት ሆኖ ከተመረጠ በኋላ የመጀመሪያ የስልጣን የመያዙን በትረ ስልጣን የመያዙን ምክንያት አድርጎ ያደረገው ንግግር ይህንን ይመስል ነበረ። ምን አለ? ኢነ ኸሪጠተ ፊለስጢን አልሓልያ ኢነማ ሂየ ኸሪጠቱ ልኢንቲዳቢ وللشعب اليهودي خريطة أخرى يجب على شباب اليهودي أن يحققوها وهي خريطة التوراة التي جاء فيها وهبتك يا إسرائيل ما بين دجلة والنيل. إيجي أهون إنيا إسرائيل يمتبالن هاجر يمسرت نبات ياللتشو يفلسطين مريد يمجمّر يا سلطان يمني زبات يمجمّر يا منشا هاجراتشن إنجي مدارشاتشن أيد اللتشم መዳረሻችን በጣም ሰፊ ነው ይላል። እናንተ ወጣቶች ይህችን ታላቋን እስራኤል ከየት እስከየት እንደሆነች ማወቅ ይጠበቅባችኋል። ይሄ ደግሞ ፈጣሪያችን ነው ያለን፣ እኛ ምንም ልናደርግ አንችልም ይላል። ምን ብሏል አላህ ይላል መጽሐፋቸው ላይ ወሀብቱከ ያ እስራኤል፣ አንተ እስራኤል ሰጥቼሃለሁ ብሎታል። እስራኤል እስራኤል ማለት ነቢዩላህ ያዕቁብ ናቸው ዓለይሂ ሰላም። ማበይነ ዲጅለተ ወኒል በዲጅላና በኒል መካከል ያለውን ግዛት ሰጥቻለሁ ስለሚላቸው እስከዚያ እንደርሳለን ነው የሚሉት። ስለዚህ እኛ መጽሐፋችን አለን እንግዲህ መጽሐፋችን ካለን የት እንደርሳለን የሚል ሙበሪራትን ያቀርባሉ ማለት ነው። ስለዚህ ታላቋ እስራኤል ብለን በመናስብበት ጊዜ እነሱን በሚያወሩበት ጊዜ ለይሰ ሙጀረድ ኢሽዓአት ዝም ብሎ ይሄ ለፖለቲካል ፍጆታ አይደለም፣ ፕሮፓጋንዳ ብቻ አይደለም፣ ሐቂቂ የሆነ መሬት ላይ ያለ ተጨባጭ ነው ማለት ነው። ስለዚህ ታላቋን እስራኤል የምታለም ትንሿ እስራኤል አሁን ጋዛውያንን አለማጥፋት፣ ዌስተርን ባንክ ላይ ያሉ የፍልስጤም ማህበረሰቦችን አለማጥፋት አትችልም። ምክንያቱም እነሱን ካላጠፋች
በዙሪያ ያሉትን ሀገራቶች ከዚያም እስከ መዲነተል ሙነወራ ድረስ መድረስ ለማትችል ማለት ነው። መጀመሪያ ፍንጫው አሰር ያሉት ጣላቶቿን ማጥፋት አለባት። ጦርነቱ በዚህ ደረጃ ነው ከግንዛቤ ውስጥ አስገብተው የተዋጉ ያሉት ማለት ነው። ይሄ ምናልባትም ታሪካዊ ዳራዎች ከታሪክ የተወሰኑ ነጥቦችን ነው እንደማሳያ ያነሳ ነው። እስኪ በተግባር ደረጃ ደግሞ ያሉ ማሳያዎች ካሉ እንይ። የመጀመሪያው ማሳያችን እስራኤል የተመሰረተችው ፍልስጤም ሀገር ውስጥ መሆኑ ነው። ይሄ የመጀመሪያው ማሳያችን ነው። እንመጣበታለን ካሁን በፊትም ብያችኋለሁ በስሱም ቢሆን ፍልስጤም ከመመስረቷ በፊት የተለያዩ ሀገሮች ከግንዛቤ ውስጥ ገብተው ለዲስከሽን ቀርበው ነበር። ግን መጨረሻ ላይ ፍልስጤም እንድትሆን ተፈልጓል። ለምን ምንድነው ምክንያቱ የሚለውን ከቆይታ በኋላ መመጣበት ሁኔታ ላይ የሚሆነው። ስለዚህ ይሄ አንዱ ተግባራዊ እንቅስቃሴ አንዱ ማሳያ ነው ማለት ነው። ሁለተኛው ማሳያ በ1967 የተደረገው ጦርነት ከእስራኤል ካለችበት ፍልስጤም ውስጥ ከያዘችው ግዛት አልፋ ዌስተርን ባንኩንም ጭምር ወስዳ ነበር፣ ጋዛንም ጭምር። አሁን ጦርነት እየተካሄደበት ያለው ቦታ ማለት ነው። ጋዛንም ጭምር የራሷ ክልል ውስጥ አስገብታ ነበር ማለት ነው። ሙሽ ይሄ ብቻ አይደለም። ግብጽ ሄዳ የሰይና በረሃን ሰፊውን የሰይና አንበረሃ በሙሉ ወራ ነበር። ወደ ሶሪያም ገብታ የጆላንን ተራራ በሙሉ ወራ ነበር ማለት ነው። ይህም ያሳየው ከፍልስጤምም ወጣ ብላ ታላቋን እስራኤልን የመመስረት ጥማቷን ኦሬዲ በእንቅስቃሴ አሳይታለች በታሪክም ማለት ነው። በእንቅስቃሴ አሳይታለች። እንደውም የወቅቱ ወዚረ ዲፋዕ የነበረ የመከላከያ ሚኒስትር የነበረ ሞሼ ዲያን በወቅቱ ያለው ነገር ነበር። ቁርስን ኢህቲላል በሚያደርጉበት ጊዜ ቁርስን በሚወሩበት ጊዜ በ1967 ማለት ነው ምን አለ? أصبح الطريق مفتوحا إلى يثرب وإلى بابل ود يثرب يثرب مالت ياو مدينة المنورة مالتنا يا جاهلية ينبرات سمنا وهنا من نسو يتكمو تيالت يهوديانو جاني يثرب يلو سلنبرا مالتنا ود يثربنا ود بابل لما الدارشة من قدوهن كفتهون اللي نال سيناء براهان بميور ربت جزي منال لقد حررنا سيناء سيناء براهان أهون تحرير عدرقنا الكتالات من عدرقنا አጽድተናል አለ። ከአነሁ ሰይና በረሃ የነሱ ሐቃቸው እንደነበረና በጠላቶች ተወሮ አሁን ጠላቶችን እንዳስወገዱ አድርጎ ነው። ምክንያቱም ተህሪር የሚባለው የራስ የሆነ ነገር ነው አይደል? ተህሪሩ ፍልስጤም የሚባለው እኮ ለዛ ነው። ጠላት መተወሯታል። እነዚህን ጠላቶች ለማስወገድ የሚደረግ እንቅስቃሴ ላይ ተህሪር ይባላል። እነሱ ግን ግብጻውያንን እንትን ስላደረጉ አሸንፈው ሰይና በረሃን ስለወረሩ الآن لقد حررنا سيناء سيناء برهان من الرجل تحرير على الرجل نزع أوت عن على مالتهم يهي مجمع ما سيئة جنو هلتن يوم ما سيئة جنو سوستن يو أيها الإخوة بأسرازت إن سمانيا هلت لاي كلبنان قاد أرنت تكستون ببرا بإسرائيلنا بلبنان مكاكل مالتهم يعني لبنانن بمولو وران ببرا إسرائيل እንደውም እስከ በይሩት ድንበር ድረስ ዘልቃ ነበር ማለት ነው። 19 አመት ድረስ ሉብናንን በወራሪነት ወራልክ ፍልስጤምን እንደወረረችው ቆይታለች። መጨረሻ ላይ ያው ተገዳ ነው አላ ረግሚ አንፊሃ ተገዳ ነው ከሉብናን እንድትወጣ የተደረገችው ማለት ነው። ስለዚህ አሁንም ከእስራኤል ከትንሿ እስራኤል ወደ ታላቋ እስራኤል ለመስፋፋት ከፍተኛ ጥረት አድርጋለች ማለት ነው። አራተኛው ማሳያ የኸሊጅ ጦርነት በራሱ ምንም እንኳን እስራኤል ቀጥተኛ ተሳትፎ ባይኖራትም በአሜሪካ በኩል በእጃዙር ኦፍ ኮርስ አሜሪካ ኢኳልስቱ እስራኤል ምንም ልዩነት የላቸውም። አሁን እኮ ሻሂድ ሊልዓያን ግልጽ ሆኗል ማለት ነው። አይን ላለው ሰው ጆሮ ላለው ሰው ማስተዋል ለሚችል ሰው አሜሪካ ማለት እስራኤል ነች፣ እስራኤል ማለት አሜሪካ ነች። ምንም ግልጽ የሆነ ነገር ነው። ስለዚህ ያኔ አሜሪካ ኸሊጅን ወራ ነበርና በምትወርበት ጊዜ ለይሁዳኖች መንገዱን የመጠራረክ ስራ ነው ማለት ነው ይሰራ የነበረው። ሌላ ምንም አይነት ተብሪራት ሊሰጠው አይችልም ማለት ነው። ስለዚህ ሐለቃ ሐለቃ አላቸው ማለት ነው። የመጀመሪያው ሐለቃ የመጀመሪያው ሰርክል አሁን ፍልስጤም ነች። የመጀመሪያ እንግዲህ መነሻ ዶቷ ፖይንቷ ፍልስጤም ነች ማለት ነው። ፍልስጤም بما فيها غزة وبما فيها
الضفة الغربية مولو يا فلسطين هاي سبعة كيلومتر سكوير كيلومتر مالتنا كزي أبوها لا هلتنيا دائرة اللات هلتنيا دمو كزي سفايا لا من اللات سركل اللات إهنياو بفلسطين زوري اللو هاقرو تشنو لبنان انتيزا لش عمان انتيزا لش سوريا انتيزا لش قبس انتيزا لش النزيهن كادر رجش بوها لا سوستنياو نا أوسع يمي بالو دمو إن عراق إن السودان إن ليبيا إن تركيا سعودي عربيا جمرو النزيهن هلو هاقر مورارنو يمجرشا غاية وعمالتنو لزينو النزيهن يا عرب من قستاتو جهلو كما جمرا جمرو بنك بكابي ياسادقو ودبت رسلتانون ديماتو يميادرقوتنا هلو يملا النسو اندي ساقدو اللاتشو يميادرقوت النسو شيئان فشيئان ستيب باي ستيب زي درجالي يمدرس سنو في اللاقوت سلا اللاتشونو مالتنو سلازي تحلقوا إسرائيل سيبال وهما يدلم دفزم بلو يمي النسا نجر ويملا بوليتيكال في الجوتا بيتشا يمي أنا سوت أجندة على مهونون لنجن الزب يقبل مالتنا مرحبا بكتاي تاريخ إنشاء دولة إسرائيل المزعومة يا إسرائيل منجست ويمدمو يا إسرائيل حاجر انديت للتمسرت تشالج يمي لو النت أبدقمو ما يتأسفل لكار لما نيوم إسرائيل اندت مسرت كفتنيات رت يادرقو تيودور هرتزل نو كهون بفيتم በተደጋጋሚ የምናነሳው አሁን ግን በሰፊው ነው የማነሳው ምክንያቱም ታላቋ እስራኤል እንድትመሰረት የመጀመሪያ መደላደል የፈጠረው ይህ ግለሰብ ስለሆነ ማለት ነው ይህ ሰው እንግዲህ ጋዜጠኛ ነበር ጸሐፊ ነበር ነምሳዊ ነው 1960 ላይ የተወለደ ነው ከዚያ በ1995 እድሜው 35 ዓመት ላይ እያለ الدولة اليهودية يهوديانوك دولة حقر منقست يميلن مسحف يسعف بيهوديانوك زند الجيق يتكبرنا يتفر يمنفس عبات عجونو ينفس عبات نومي بالو ينفس عبات عجونو يسو مالتنو ازي كتابو لاي زي مسحفو لاي الدولة اليهودية يميلو مسحفو لاي اتشي تالاقوا اسرائيل ስለትንሽዋ ብቻ አይደለም ኦፍ ኮርስ ትንሽዋን ያሰበን ይመጣው ግን ታላቋንም ይያለመ ነው አት ሴም ታይም ይመጣውና ስለ ታላቋ እስራኤል ጭምር በደንብ አድርጎ አስቀምጧል ማለት ነው በወቅቱ ይሁዲያኖች ዓለም ላይ ሙንተሽር ነበሩ ዓለም ላይ ተሰራጭተው ይገኙ ነበሩ አውሮፓ አካባቢ አልማንያ ጀርመን አካባቢ በዋናነት ወደ ሩሲያ አካባቢ በጣም በስፋት ይኖሩ ነበር ወደ አፍሪካ በትመጡ በተለይ ኢትዮጵያ ውስጥ በሰፊው ይኖሩ ነበር ወደ ቱርክ እና ሌሎችም የዓለም ግዛት በሙሉ ተስፋፍተው ነበር የሚኖሩት በጣም የሚገርመው ዓለም ላይ በሙሉ በሰቆቃና በችግር በመከራ ነበር የህይወታቸውን ይገፉ የነበሩት እነዚህ ይሁዳኖች በጣም እንደሚታወቀው ይሁዳኖች ተንኮለኞች ስለሆኑ የትኛው መንግስት አይወዳቸውም ነበር የትኛው ማህበረሰብ አይወዳቸውም ነበር በሰላም የሰላም አየር እየተነፈሱ የሚኖሩት ደውላ እስላሚያ ውስጥ ነበር በኸሊፋ ዑስማንያ ሀገሮች ውስጥ ነበር በሰላም የሰላም አየር እየተነፈሱ ይኖሩ የነበሩት ከዚያ ውጪ ግን ራሻ ውስጥም በጣም ይጨቆኑ ነበር አውሮፓ ውስጥም በጣም ይጨቆኑ ነበር ሀታ አፍሪካ ውስጥ ያን ያህል እንትን አልነበራቸው በጣም ከፍተኛ የሆነ ጭቆና ነበራቸውና ይህ ሰው አስሉ አልማኒ ነው ይሁዲ አይደለም አመለካከቱ ሃይማኖት የለሽ ነው አልማኒ ነው ማለት ነው ግን ምን ብሎ ያስብ ነበር ለይሁዳኖች ሀገር ያስፈልጋቸዋል መጠጊያ የራሳቸው የሆነ ሀገር ያስፈልጋቸዋል በሚል እንቅስቃሴዎችን ጀመረ ማለት ነው የመጀመሪያ አስባት የነበረችው ሀገር ለይሁዳኖች እንደ ሀገር መመስረት ፈልጎ የነበረው ሊቢያን ነበር ሊቢያ በወቅቱ ከዑስማንያ ደውላ ተገንጥላ ራሷን ታስተዳድር ነበርና ያኔ ሊቢያ ራስ ገዝ ብትሆንም ግን ደካማ ስለነበረች እሷ በራሷ የመወሰን አቅም ስላልነበራት ሊቢያ እንደምታውቁት ለጣሊያን ቅርብ ነች ባህር መሃል ላይ ያለ ባህር ነው የሚያግዳት በጣም ቅርብ ስለሆነች ይህ ሰው ምን አደረገ ወደ ጣሊያን ንጉሱ ዘንድ በወቅቱ ሄዶ እሱን አማከረው ማለት ነው እና ሊቢያ ላይ የይሁዳኖችን ደውላ መመስረት ፈልጋለሁኝና እምትሰጠኝ ከሆነ ለጣሊያኖች
ጣሊያናውያን ሊቢያ እየመጡ የተለያዩ ኢንቨስትመንት ስራዎችን የተለያዩ ዲፕሎማሲያዊ ግንኙነቶች እንዲኖሩን ይደረጋልና ምናምን ብሎ የተለያዩ እንትኖችን አቀርቦለት ንጉሱን አማከረው። ንጉሱ ግን በፍጹም አልሰጥህም ነበር ያለው። ለምን? ከዚያ በኋላ በ1911 ሊቢያን የመውረር እቅድ ስለነበረው በፍጹም እዛ እንድትገባ አልፈቅድልህም ነበር የተባለው። ከዚህ ተስፋ ቆረጠ ማለት ነው። ግን ከሊቢያ ተስፋ ይቁረጥ እንጂ ከሌሎች ሀገሮች ደግሞ ተስፋ አልቆረጠም። በቀጣይ የሄደው ወደ ሞዛምቢክ ነበረ። ሞዛምቢክ እሷም በጣም ምቹ ሀገር ነች ለይሁዳውያን ብሎ አስቦ በወቅቱ ሞዛምቢክን ያስተዳድሩ የነበሩት ፖርቹጋላውያኖች ናቸው። ፖርቹጋላውያን የዘመኑ በተለይ ከዚህ ዘመን ከሱ ዘመን ቀድሞ በነበሩት ዘመናቶች በጣም ሀያል የነበሩ የዓለምን አብዛኛውን ክፍል በኢስቲዕማር በኮሎኒያሊዝም ያስተዳድሩ የነበሩ ናቸው ፖርቹጋላውያን። እና እነሱ ጋር ሄዶ የፖርቹጋሉን ንጉስ አግኝቶ አወያየው። እኔ ሞዛምቢክን የምትሰጠኝ ከሆነ ለእናንተ እንዲህ አይነት ነገሮችን ላደርግ እችላለሁኝ እና እባክህን ይሁዳውያኖችን ከዓለም ሰብስቤ ሞዛምቢክ ላይ እንዲሰፍሩ ላድርጋለሁ። ግን የፖርቹጋሉ ንጉስ በወቅቱ የነበረው ንጉስ ምንድን ያለው? ምንም አይነት ነገር የለኝም። እኔ አሁን ዓለም ላይ የነበሩን ግዛቶች በሙሉ እስከ ላቲን አሜሪካ ድረስ በፖርቹጋሎች ይተዳደሩ ነበር፣ ላቲን አሜሪካ ውስጥ ያሉ የተለያዩ ግዛቶች ማለት ነው። ግን በዚህ ወቅት በጣም አቅሟ እየተዳከመ ስለመጣ ፖርቹጋል ሞዛምቢክ ብቻ ናት የቀረችኝ፣ ሌላ ምንም ሀገር የለኝም እና ልሰጥህ አልችልህም፣ አፍንጫህላስ ብሎ መለሰው ማለት ነው። ከዚያ በኋላ ወደ ኡጋንዳ ነው። ኡጋንዳ በወቅቱ በእንግሊዝ እስቲዕማር ውስጥ ያለች ነች። እሷንም ሁሉ አስቦ ነበረ ማለት ነው። በዚህ መሃልም ኢትዮጵያም ሁሉ ታስባ ነበረ በወቅቱ ማለት። እነዚህን ሁሉ ነገሮች አደረገና መጨረሻ ላይ ግን ቀልቡ ያረፈው አይኑ ተተክሎ የቀረው ፍልስጤን ሀገር ላይ ሆነ። ለምንድን ነው ይህንን ያህል ፍልስጤንን ሊመርጥበት የቻለው? ፍልስጤን ላይ ለምንድን ነው ትኩረቱን ያደረገው? ማ አህሚየቱ ፍልስጤን ቢንስበት ለእስራኤል? ፍልስጤን ለእስራኤላውያን ምን ያህል ነው ቦታ ያላት የሚለውን ነገር እኔ በብዙ ምክንያቶች፣ የመጀመሪያው ምክንያት ፍልስጤን የዳውድና የሱለይማን ዓለይሂም ሰላቱ ወሰላም የነሱ የትውልድ ሀገር የነሱ የንቡዋቸውን ወይንም ሪሳላቸውን ይዘው የመጡባት ያስተማሩባት የሱለይማን ሃይከል የተገነባበት ቅድስት መሬት ስለሆነች ነው። ሌላ ደግሞ አርዱል ሚዓድ ስለሆነች ነው። እዛው ነው እንግዲህ ከኒሰተል ቂያማም ያለው ለይሁዳውያኖችም። ከአሁን በፊት እንደነገርኳችሁ ፍልስጤን ለይሁዳውያኖችም ለክርስቲያኖችም ለሙስሊሞችም ቅድስት የሆነች መሬት ነች ማለት ነው። በዚህ ምክንያት ነው ሊመርጡ የቻሉት ማለት ነው። ምን ይላል ቴዎዶር እዚሁ ደውለቱ ለይሁዲያ በተሰኘው ሙዘኪራው ላይ عندما كنا في مؤتمر بال في سويسرا كنت اضطر الى الذهاب الى المعبد اليهودي حتى لا يشك في رجال الدين الموجودون هناك في سويسرا ማለት ፍልስጤንን መርጧታል። ግን ሰውየው ቀድም እንዳልኳችሁ አልማኒ ነበር። አልማኒ ነበር ማለት ሃይማኖት አልነበረው። ግን ምን ያደርግ ነበረ? ኦሬዲ ለይሁዳውያን ሀገር ይፈልግ ስለነበረ በሐታ ባል በተሰኘችው ከተማ ላይ ስዊስራ ውስጥ ባለች ማለት ነው። እዛ ጋር ስብሰባ ከይሁዳውያን ጋር ዓለም ላይ ካሉ ይሁዳውያን ጋር ስብሰባ በማደርግበት ጊዜ ወደ ማዕበዱ ወይም ደግሞ ይሁዳውያን ዒባዳ ወደሚያደርጉበት ቤተ አምልኳቸው አብሬ ከነሱ ጋር እሄድ ነበርና እነሱ የሚያደርጉትን አደርግ ነበረ እንዳይጠራጠሩ ይብዬ ይላል። ይሄ እንደ ማሳያ መሃል ላይ ያስገባሁላችሁ ነገር ነው። እንዲሁ አልማኒ ነው ስንል ከራሱ የመጣ ነው። ሰውየው በጣም በግልጽ ነው ባህሪውንም የሚጽፈው። ውይይት ያደረጋቸውን በሙሉ በደንብ አድርጎ ነው እዚህ መጽሐፉ ላይ ያስቀመጠው ማለት ነው። ስለዚህ ወደ ፍልስጤን ሲመጡ የሃይማኖት ነው አንዱ ገፊ ነገሩ። ሰውየው ሃይማኖት ባይኖረውም ዞሮ ዞሮ በኋላ ላይ ሃይማኖትን ሽፋን ካላደረግኩኝ እነዚህን ይሁዳውያን ማሰባሰብ አልችልም የሚል ቀናዓ ላይ ውሳኔ ላይ ደርሰው ስለነበረ የግድ ሃይማኖተኛ ባይሆንም ሃይማኖተኛ መስሎ መቅረብ ነበረበት ነው። ሁለተኛው
فلسطين يمرت أبت وانا ومكنيات فلسطين يعلم يحيل سبت يالبات حاجر نشمالتنو عندما يتاوكو سوستون أهجروش يمتاقنين أوروبان إيجاننا أفريكان يمتاقنين دوت نشمالتنو سلزي يتلي أيو ينقد سرعاتوش لما السالت بدأم كفتن يستراتيجيكي هونج بوتانج مالتنو ሶስተኛው ሴንተር ቦታ መሆኑ አበራሱ ከዓለም ነው ይሁዳኖችን መሰብሰብ የፈለገው ከዓለም ሲመጡ ዳርቻ ላይ ያለችን ሀገር ቢመርጥ ከሆነ ካንድ ጫፍ ወደ ሌላኛው ጫፍ ይሄ ግን ሴንተር ነች ፍልስጤም ለሶስቱም አህጉሮች ሴንተር እንደመሆኑ አመጣን ከነዚህ አህጉሮች በሙሉ ከአፍሪካም ከአውሮፓም ከኤዥያም ለሚመጡ ይሁዳኖች ብዙ ረጅም ርቀት እንዳይጓዙ ድካም እንዳይሰማቸው ድካማቸውን لما كان نسم نو كزيه منصر بتعم كفتنيا مينا سلم متتجاوتنو ليلو يأير نبرتوه تمت عطاينو بتعم بردام ما كهونو تاجروش كن راشيا عكبابي كأوروبا ميمتو كزي كإثيوبيا نكتلايو كمصرق وكفل برهم ما كهونو تاجروش يميمتو لهلهم متشيهونا كبابي أير سلالاتهم تمر إهم من دتمرد عدرقوات المالت انشلالنو ስለዚህ በነዚህና በሌሎች ምክንያቶች ፍልስጤም እንድትመረጥ ሆናለች በዚህ ይሁዳዊ ዘንድ ማለት ነው ሶ ከዚህ በኋላ ምን አይነት ርምጃዎችን ነው ይሄደው ሰውየው የሚለው ነገር እንዴ በነገራችሁ ላይ ይሁዳኖች ፍልስጤም በእንግሊዝ ይሁንታ ተሰጥቷቸው እስከሚገቡ ድረስ 4500 ይሁዳኖች ብቻ ነበሩ ፍልስጤም ውስጥ የነበሩት 4500 ይሁዳኖች ማለት ነው በዚህ ወቅት ማለትም ኦልሞስት ከ19 አካባቢ ማለት ነው 19 አካባቢ ላይ 1900 አካባቢ ላይ ይሄ ቁጥር ነበር የነበራቸው ማለት ነው ይሄም በመላ ፍልስጤም ሀገር ውስጥ ተበታትነው የነበሩ ማለት አንድ ከተማ ላይ 300 ካሉ ሌላ ከተማ ላይ 20 30 1000 እንዲህ ይያሉ 4500 ነው ቁጥራቸው የነበረው ማለት ነው So, እነዚህን ፍልስጤማውያን ታዳ ከዓለም አሰባስበው በሚሊየን አሁን ላይ እንግዲህ ምን ያህል ሚሊየን ይሁዳኖች እንዳሉ ይታወቃልና በዚህ ደረጃ እንዴት ሊሆን ቻለ የሚለው ነገር ምን አይነት ስቴፖችን እንደሄደ ላሳያችሁ የመጀመረው እንግዲህ ትልቁ ውሳኔ ነው የተወሰነው ከዚህ በፊት ባል ከተማ ላይ በያመቱ ጉባኤ ይደረጋል እዛ ላይ ይደሰኮራል እዛ ላይ እንዴት አድርገን እናምጣቸው ይባላል በተለይ እንግሊዝ ቃል ከገባችላቸው በኋላ ደው በጣም ከፍተኛ የሆነ እንቅስቃሴ ነው ያደርጉ የነበሩትና የመጀመሪያው ነገር የሃይማኖትን ሽፋን አድርገው ይሁዳኖች ወደ ፍልስጤም እንዲመጡ ከፍተኛ ተሽጂዕ ተደርጓል ማለት ነው ከፍተኛ የሆነ ድጎማም ጭምር እየተደረገላቸው የሚዲያ ሽፋን ተሰጥቶት በከፍተኛ ፕሮፓጋንዳ አጅበውታል ይሄንን አጀንዳቸውን ማለት ነው እንግዲህ የመጀመሪያ ያደረጉት ለንደን ውስጥ የሚገኝ አንድ ትልቅ የናኘ በጣም የታወቀ ጀሪዳ ነበረች ጋዜጣ ነበረች እሷን ሙሉ ለሙሉ ገዙት የመጀመሪያ ሚዲያውን የተቆጣጠሩት እነዚህ ሰዎች ይሄንን ሚዲያ በቂ ገንዘብ ሰጥተው ከገዙት በኋላ ስሙንም ቀየሩት ጄይሽ ካርነል ብለው ሲያሜ ሰጡት በኢብራይስጥኛ ምን ማለት ነው አኽባሩ ለይሁድ ማለት ነው የይሁዳኖች ዜና ይሁዲ የይሁዳኖችን ዜና የምታቀብል ብለው እንትን አደረጉት እንደዚሁ ሌላ የራሳቸው እንደሞ ጀሪዳ ጋዜጣ ጨመሩ በወቅቱ ጋዜጣ ነበር እንግዲህ በደም በአለም ላይ የሚነበበው እንዳሁኑ ቴሌቪዥን ምናምን ስላል ነበር ማለት ነው ሌላ ደግሞ ጋዜጣ ኢስዳር አደረጉና voice of jacob አሉት ወይንም ሰውቱ ያዕቆብ ማለት ነው የያዕቆብ ድምጽ የእስራኤል ድምጽ ብለው ሰጡት ማለት ነው ስለዚህ የመጀመሪያ ማድረግ ያደረጉት ነገር ኢዕላሙን ወይንም ደግሞ ሚዲያውን መቆጣጠር ነበር ዓለም ላይ ሃያል የሚባሉ ማጋዚኖችን በጃቸው አስገቡ ማለት ነው ግን ሃይማኖት በራሱ ብቻውን በቂ አይደለም ሰው ዝም ብለህ ሮቦት ጠምቶት ተቸግሮ አላህን ፍራ ብትለው አላህን አይፈራም ወይንም እንዲህ አይነትን ሚሽን ተሸክመ ከሆነ
ምቾት ካለበት ሀገር ከአውሮፓ ተነስ እዚች ምድረ በዳ ይሆነች ፍልስጤም የምትባል ሀገር ነገ ከነገ ወዲያ የሰማይ ቤት ታገኛለህና እናና ሙሉ ሀብትህን ንብረትህን ጥለህና ብትለው ሊመጣ አይችልም ሌላ ማማለያ ያስፈልጋል هناك عامل مالي ሌላ የገንዘብ በጣም በከፍተኛ ሁኔታ ከፍተኛ ሚና ተጫውቷል ማለት ነው እነዚህ ይሁዳኖች ከዓለም ተጠራርተው ፍልስጤም ሀገር ለመግባት ገንዘብ ከፍተኛ ሚና ተጫውቷል ማለት ነው በዚህ ረገድም ያደረጉት በጣም ያጅብ ነገር ነው የመጀመሪያ ያደረጉት ሮትሻርድ የሚባል አንድ ትልቅ የዘመኑ ባለጸጋ ነበር ይሁዲ ነው በጣም متحمስ ነው ይሁዳኖችን ለማሰባሰብ ከፍተኛ ፍላጎት የነበረ ሰው ነው ልክ እንደ ሃርስዝል ማለት ነው እሱ ተሙይል ያደረገው አንድ ባንክ ተቋቋመ እንግሊዝራ ውስጥ እንግሊዝ ውስጥ ማለት ነው ይህ ባንክ ትልቁ ዓላማው ይሁዳኖችን ሰፖርት ማድረግ ነው ከዓለም ተሰባስበው ወደ ፍልስጤም የሚጎርፉ ይሁዳኖችን እነሱን የገንዘብ ድጋፍ ማድረግ ነው ማለት ነው ስለዚህ ሌላኛው عامل የገንዘብ ነው ማለት ነው በከፍተኛ ሁኔታ ድጎማ ያደርጋል የዚህ ሰው ባንክ ምን ያህል ሃያል እንደነበረ ከጥቂት ቆይታ በኋላ አንድ ነጥብ አንስቼ ስነግራችሁ በደንብ ትረዱኛላችሁ ብዬ አስባለሁ ሌላኛውና ሁለተኛው ነጥብ ሚዲያ ከሚዲያውና ከገንዘብ ቀጥሎ ማለት ነው جمعيات السرية በህቡ የተደራጁ የተለያዩ ሚሽን የነበራቸው ስብስቦች ነበሩ እነዚህ በተለይ ማሱኒዮች ይሁዳኖች ማሱኒዮች እስከ አሁን ድረስ የአረቡን ዓለም ያخرቡ ምስራቁን ዓለም ሃይማኖት የለሽ ለማድረግ ጥረት ያደረጉ ያሉ ኦልሞስት አውሮፓን ያው ተቆጣጥረውታል አሁን ያለው ኤሊዝቢያን የምትሉት የተለያዩ ጌዩ ምኑ በእንደዚህ የመጣ ነው ባይ ዘ ወይ ከነዚህ ውጭ አይደለምና እነሱ በጣም ከፍተኛ የሆነ ይሁዳኖች እንዲሰባሰቡ እዚህ ሀገር ላይ ከፍተኛ የሆነ ጥረት አድርገዋል በተለይ ኺላፋውን እንዴት እንደጣሉት ደግሞ በሌላኛው ፕሮግራም ይስመለስ የምነግራችሁ ነው የሚሆነው ማለት ስለዚህ እነዚህም ከፍተኛ ሚና ተጫውተዋል ነው ሶስተኛው የቋንቋ ጉዳይ ነው አይዋል ኢኽዋ ቋንቋ ማተር ያደርጋል እነዚህ አውሮፓ ሀገር አፍሪካ ሀገር የሚኖሩ ኤዥያ መሰል የተለያዩ የዓለም ክፍሎች ውስጥ ተበታትነው የሚኖሩ ይሁዳኖች የሚዋሩት የነበረው ቋንቋ እዛ ሀገር የሚኖሩበትን ቋንቋ ለምሳሌ ኢትዮጵያኖች ፈላሻዎች የኢትዮጵያን ቋንቋ ነው የሚዋሩት ኢብራይስጥኛ ማናቸው ማይችሉ አውሮፓ የሚኖሩት ወይ እንግሊዝኛ ነው ወይ ፍራንች ቋንቋ ነው ወይ ስፓኒሽ ነው ወይ መሰል ነገር ነው አረብ ሀገር የሚኖሩት አረብኛ ነው የሚችሉት ስለዚህ የራሳቸውን ቋንቋ መስራት ነበረባቸው ይሄ اللغه العبريه ኢብራይስጥኛን ቋንቋ እንዲያውቁ መደረግ ነበረበት ስለዚህ ምን አይነት ካምፔን የጀመሩት ሁሉም ዓለም ላይ ያሉ ይሁዳኖች በሙሉ በዚህ በሮትሻርድ ባንክ በተሙይል በሚደረግላቸው ገንዘብ በከፍተኛ ሁኔታ የኢብራይስጥኛ ቋንቋ እንዲማሩ ተደረገ ከራሳቸው ቋንቋ በተጨማሪ ኢብራይስጥኛ ማንንም ሰው በግዴታነት እንዲያውቅ እንዲማር ተደረገ ማለት ነው ምክንያቱም እነዚህ ሰዎች እዚህ ሀገር ላይ መተው በሚሰባሰቡበት ጊዜ የሚያግባባቸው ቋንቋ ያስፈልጋል ስለዚህ ከመምጣታቸው በፊት ለረጅም አመታት ቋንቋውን እንዲማሩ አደረጉ እነዚህ የሚወጡ መጋዚኖች ጋዜጦች በሙሉ ቴሌግራፉ ላይ የሚወጡት የተለያዩ ዜናዎች የነሱ በነሱ ቋንቋ ሁሉ ይታተሙ ነበር ማለት ነው እነሱን تشجيع ለማድረግ አራተኛው እና ዋናው ጉዳይ ዓለም ዕውቅና እንዲሰጣቸው የማድረግ ስራ ነው ያው እንግዲህ ከየት ተነስተ የት እንደሄደ ምን እንዳደረገ እንመጣለን በተለይ ከፍልስጤም አንጻር ያለውን ሂደት ደግሞ እንመጣለን ሌሎች ሀገሮችን የት እንደሄደ አይተናል ቢዛት ፍልስጤምን ደግሞ ለማገኘት ማንን ክሊክ እንዳደረገ ደግሞ እናያለን ይሄ በጣም ለነሱ ትልቅ ጉዳይ ነው ምክንያቱም ብቻቸው ወይ በጦርነት አሸንፈው የሆነን ቦታ ምናምን ቢይዙ ብዙ ሰስተነብሊቲው ያን ያህል እንደማይሆን ይገነዘባሉ ስለዚህ ዓለም አቀፍ ህግን ተጠቅመው ራሳቸው በሰሩት ህግ በዚያ ደረጃ ዕውቅና እንዲሰጣቸው ፈልገዋል እሱ ጉዳይ አለ ማለት ነው ስለዚህ የመጀመሪያዋ የዘመኗ ሃያል የነበረችው ሀገር እንግሊዝ ነች እንግሊዝን እንዴት አድርገው እንዳሳመኑና ፍልስጤም መሬትን እንድትሰጣቸው እንዴት እንዳሳመኗት በቀጣይ ክፍሌ ስመጣ የምናየው ነው የሚሆነው ስለታላቋ እስራኤል መመስረት እያወራን ያለ ነው ወሳኝ ነጥብ ነው ብላችሁ ካመናችሁ ብቻ ለሌሎች ሼር በማድረግ ሐሳብ አስተያየት ካላችሁ ኮሜንት ቦክስ ላይ በማስቀመጥ
እንዲሁ ፕሮግራሙ ለሌሎች እንዲደርስ ላይክ ሼር በማድረግ ይህ ፕሮግራም ለብዙሃኖች እንዲደርስ አድርጉልኝ። ለዛሬ ሰዓት ስለገደበኝ እዚሁ አቆማለሁ። በቀጣይ በመንገናኝበት ጊዜ ኢንሻአላህ የእንግሊዝን እንግሊዝ ለምንድን ነው ለይሁዳኖቹ የፍልስጤምን መሬት የሱ ያልሆነን መሬት የነሱ ላልሆኑ ህዝቦች እንዴት ሰጠች የሚለውን ነገር ምን አይነኝ ነው ነው ወዱምቱን ፊ ረአቲላህ والسلام عليكم ورحمة الله وبركاته.